ሰላም ጤና ይስጥልኝ ክብራትና ክብራን የዩቲዩብ ቻናሌ ቤተሰቦች የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ እስከ ፍጻሜው አብራችሁኝ ቆዩ ክብራን አድማጮች በዚህ ሰዓት የመረጃ ጊዜ ከመታደምጧቸው መረጃዎች መካከል እነ እዩ ጩፋን አስመልክቶ የኢትዮጵያ መከላከያ ሰራዊት ማስጠንቀቂያ ሰጠ እርምጃ እንደሚወስድም ገልጿል እንዲሁም ደግሞ በተለያዩ የእምነት ተቋማት ውስጥ የሰራዊቱን የደንብ ልብስ በመልበስ የሚገኙ የሰራዊቱ አባላት ላይም እርምጃ እንደሚወስድ ጭምር በዛሬው ዕለት የኢትዮጵያ መከላከያ ሰራዊት በሰጠው መግለጫ አስታውቋል በጉዳዩ ዙሪያ ሰፋ ያለ ዝርዝር መግለጫ ሰጥቷል የማስደምጣችሁ ጉዳይ ይሆናል በሌላ በኩል ደግሞ ክብራን አድማጮች በትግራይ ክልል የሚገኘውን የኤርትራ ሰራዊትን በተመለከተም እንዲሁ የኢትዮጵያ መንግስት በዛሬው ዕለት መግለጫ ሰጥቷል ይህንንም የኢትዮጵያ መንግስት የሰጠውን መግለጫም እንዲሁ የማስደምጣችሁ ሌላኛው ጉዳይ ይሆናል የህዳሴ ግድቡ ላይ የግብጽ መንግስትና ሱዳኖች እየዛቱ እየፎከሩ ይገኛሉ በዚህ ጉዳይ የኢትዮጵያ መንግስት ምን ምላሽ አለው ለሚለውም ዙሪያ መንግስት በዛሬው ዕለት በውጭ ጉዳይ ሚኒስትር አምባሳደር ዲና ሙፍቲ በኩል በሰጠው መግለጫ ለግብጽና ለሱዳን ፎከራም የሰጠው ምላሽ አለ በዚህም የማስደምጣችሁ ይሆናል በሌላ በኩል ጎረቤት ሀገር ሶማሊያ በዋና ከተማዋ ሞቃዲሾ የለየለት ውጊያ ተጀምሯል ነዋሪዎች እየሸሹ ነው በሌላ በኩል ደግሞ እንዲሁ ሌላኛዋ ጎረቤት ሀገር ደቡብ ሱዳን ወደ ለየለት ጦርነት ልትገባ እንደምትችል የተባበሩት መንግስታት ድርጅት አስጠንቅቋል በጉዳዩ ዙሪያ ዝርዝር መረጃዎችን የማስደምጣችሁ ይሆናል እስከ ፍጻሜው አብራችሁኝ ቆዩ በቀደሚያም የኢትዮጵያ መከላከያ ሰራዊት እነዩ ጩፋን አስጠነቀቀ እርምጃ እንደሚወስድም ገለጸ የኢትዮጵያ መከላከያ ሰራዊት የህዝብ ግንኙነት ዳይሬክቶሬት ዳይሬክተር ኮሎኔል ጌትነት አዳነ ከሰዓታት በፊት በሰጡት መግለጫ የመከላከያ ሰራዊት ገለልተኛ የትኛውም የሃይማኖት ተቋም እንደማይወክል ገልጸዋል የኢፌድሪ መከላከያ ሰራዊት ከየትኛውም የፖለቲካ ፓርቲ የማይወግንና የማንኛውም እምነትን የማራመድ መሆኑን በ ህገ መንግስቱ ይሁን በቅርቡ በጸደቀው የመከላከያ ስትራቴጂክ የግንባታ ሰነድና በአስተዳደራዊ ደንብ ላይ በማሻማ ሁኔታ ተደንግጓል ብለዋል ዳይሬክተሩ ከዚህ በፊትም የመከላከያ የደንብ ልብስ በመልበስ በተለያየ የእምነት ተቋማት ሲያመልኩ የተገኙ በቁጥጥር ስር ውለውና ሪሃብሊቴሽን ማዕከል ገብተው ቅጣታቸውን ፈጽመው የወጡ መኖራቸውን ኮሎኔል ጌትነት ገልጸዋል መሰል ድርጊቶችም በሰራዊቱ ውስጥም ሲከሰቱ የተለያዩ አስተዳደራዊ እርምጃዎች ሲወሰዱ መቆየታቸውን አመልክተው የመከላከያ የህዝብ ግንኙነት ዳይሬክተር እንዳሉት በቅርቡ በተለያዩ የእምነት ተቋማት የጀግናውና የየትኛውም እምነትን የማይወክለውን የመከላከያ ሰራዊትን የደንብ ልብስ በመልበስ የታዩ ግለሰቦችን በማጣራት ክስ ሲመሰረትባቸዋል ብለዋል በእንደዚህ አይነት ጥፋትም የሚገኙ የሰራዊቱም አባላት እስከ 5 ዓመት የሚደርስ የእስር ቁጣተም እንደሚጠበቅባቸው ነው የገለጹት መከላከያ ሰራዊቱ እምነትም ሆነ ሃይማኖትን የማይወክል በመሆኑ በዚህ ድርጊት የተሳተፉ አባላት እንደከዚህ ቀደሙ እርምጃ ይወሰድባቸዋል ብለዋል የሰራዊቱ አባላት የፈለጉትን እምነት የመከተል መብት አላቸው የሚሉት ኮሎኔሉ ይሁን እንጂ የተከበረውን የኢትዮጵያ ህዝቦች መመኪያ የሆነውን የደንብ ልብስ በመልበስ ማምለክ ፈጽሞ የተከለከለ መሆኑን ተናግረዋል ነዚህ የእምነቱ ተቋማትም በኢትዮጵያ ውስጥ ካሉ በርካታ ሙያዎች ውስጥ ሰራዊቱን መርጠው በዚህ መልኩ ማሳየት የፈለጉበት ምክንያት ምን እንደሆነ መከላከያ ትኩረት ሰጥቶ እንደሚከታተለው ገልጸዋል በተጨማሪም በተለያዩ ማህበራዊ ሚዲያ የተቋሙን ዩኒፎርም የለበሱና በፓትሮል መኪና ውስጥ ሆነው ሰው እየደበደቡ የተላለፈው ዘገባ እውነተኛነቱ ተረጋግጦ እርምጃ ይወሰዳልም ሲሉም አክለዋል ሆን ተብሎ የተቋሙን ልብስ እያስመሰሉ የሚለቀቁ ምስሎችንም እንዳሉ እንረዳለን የሚሉት ኮሎኔል ጌትነት ይህንንና መሰል የስም ማጥፋት ዘመቻ ቢኖርም እንኳን ህዝቡ እየተከላከለልን ውስጣችንንም ደግሞ ራሳችን እያረመን እንሄዳለን ብለዋል ህዝቡ መሰል የመከላከያ ሰራዊትን ክብርና መልካም ስም ለማጉደፍ የሚደረጉ ጥረቶችን ሲመለከትም ጥቆማ እንዲሰጥ ጥሪያችንን እናስተላልፋለን ብለዋል የመከላከያ ኃላፊው በሌላ ዜና የኤርትራ ወታደሮች መውጣት ቴክኒካዊና ወታደራዊ ጉዳይ ነው ሲሉ አምባሳደር ዲና ሙፍቲ በዛሬው ዕለት ተናገሩ የኤርትራ ወታደሮች ከትግራይ ክልል መውጣትን በተመለከተ የሚቀረው ወታደራዊና ቴክኒካዊ ጉዳይ መሆኑን የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በዛሬው ዕለት ለሀገር ውስጥና ለዓለም አቀፍ መገናኛ ብዙሃን በሰጡት ሳምንታዊ መግለጫ ላይ ገለጹ
ሁለቱም ሀገራት በአመራር ደረጃ የወታደሮቹን መውጣት የተስማሙበት ጉዳይ መሆኑን የተጠቀሱት ቃል አቀባዩም ቀሪው ቴክኒካል ጉዳይ ነው በማለትም ተቀሰዋል። ይሁን እንጂ ወታደሮቹ ከኢትዮጵያ ግዛት የሚወጡበትን ሁኔታ የቴክኒክ ጉዳይ ነው የወታደራዊ ጉዳይም ነው እንዴት ይወጣሉ ምን ያህል ይወጣሉ በምን አይነት ሁኔታ ይወጣሉ እንዴት ይረጋጋታል የሚሉት ጉዳዮችም የቴክኒክ ጉዳዮች ናቸው ያሉት አምባሳደር ዲና ሙፍቲ በጉዳዩ ላይ ተጨማሪ ማብራሪያ ከመስጠት ተቆጥበዋል። በትግራይ ክልል ስላለው ግጭት ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር መወያየታቸውን የሚገልጹት የአሜሪካ ውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን ትግራይ ውስጥ ያሉት የኤርትራ ወታደሮች በፍጥነትና መረጋጋት በሚቻል አኳኋን ሙሉ በሙሉ ከትግራይ ክልል እንዲወጡ ጠይቀዋል። አምባሳደር ዲና ሙፍቲ ከዚህ ጋር በተያያዘም በዛሬው ዕለት በሰጡት መግለጫ እንዳመላከቱት የታላቁ የኢትዮጵያ ህዳሴ ግድብ ዙሪያ የሚደረገውን የሶስትዮሽ ድርድር በቅርቡ እንዲቀጥል ኢትዮጵያ ፍላጎት አላት ብለዋል። አምባሳደር ዲና በዚሁ መግለጫቸው ኢትዮጵያ ለአፍሪካ ህብረት ካላት አክብሮት አንጻር ድርድሩ በህብረቱ እንዲቀጥል አሁንም ጽኑ አቋም እንዳላት ገልጸው ኢትዮጵያ የወቅቱን የአፍሪካ ህብረት ሊቀመንበር የሆነችውን ዲሞክራቲክ ሪፐብሊክ ኮንጎ ድርድሩ እንዲጀመር ተሰራለች የሚል እምነት እንዳላት ተናግረዋል። ሱዳንና ግብጽ ጉዳዩ ወደ ተባበሩት መንግስታት ድርጅት ወደ አሜሪካና የአውሮፓ ህብረት ለመውሰድ ፍላጎት ቢኖራቸው በኢትዮጵያ በኩል ግን ተቀባይነት እንደሌለው በተደጋጋሚ መገለጹ ይታወቃል። በሌላ በኩል ሶስቱ ሀገራት ስምምነት ላይ ሳይደርሱ ኢትዮጵያ ግድቡን ውሃ የምትሞላ ከሆነ ሱዳን አከሳለሁ ማለቷን በተመለከተ የተጠየቁት አምባሳደር ዲና ሙፍቲ ከዚሁ በፊትም ብዙ ነገር ሲባል ቆይቷል ይህንን ግድብ እናፈርሳለን ሲባልም ቆይቷል በማለትም ይህ ጉዳዩ ጊዜው ሲደርስ ቢመለስበት ይሻላል ሲሉ ቃል በቃል ምላሽ ሰጥተዋል። በተጨማሪም አምባሳደሩ ብዙ ጊዜ ለፉከራ መልስ መስጠት ጥሩ አይደለም ለፉከራ መልስ መስጠት ለፉከራው እውቅና መስጠት ነው ሲሉ አጣጥለዋል። ሁለተኛ ደግሞ የማይሆን ጨዋታ ይሆናል ስለዚህም የሚመከርም አይደለም የሚሆነውን መጠበቅ ይሻላል በማለትም ሱዳን እከሳለው ባለችው ላይ መልስ ከመስጠት ተቆጥቧል። ከቀናት በፊትም ሱዳን ኢትዮጵያ ግድቡ መሙላትን የምትቀጥል ከሆነ ግድቡ ግንባታ ላይ የተሰማራውን የጣሊያኑን ሳሊኒ ኩባንያና የኢትዮጵያ መንግስትን እከሳለው ማለቷ አይዘነጋም። በሌላ ዜና ጎረቤት ሀገር ሶማሊያም በከፍተኛ ሁኔታ ግጭት የተቀሰቀሰ ሲሆን የዋና ከተማዋ ሞቃዲሾ ነዋሪዎችም ከተከሰተው ግጭት ለመሸሽ ነዋሪዎች ከተማዋን ለቀው እየወጡ ነው ተብሏል። ፕሬዚደንት መሐመድ አብዱላሂ ፈርማጆ ደጋፊዎቻቸውና በተቃዋሚዎቻቸው ኃይሎች መካከል ግጭት ተቀስቅሷል። የሶማሊያዋ ዋና ከተማ ከሆነችው ሞቃዲሾ ነዋሪዎችም ከተማዋ በመንግስትና በተቃዋሚ ኃይሎች መካከል የተቀሰቀሰውን ግጭት በመሸሽ ከተማዋን ለቀው እየወጡ ነው። የከተማዋ ነዋሪዎችም መጠነኛ መገልገያ ቁሳቁሶቻቸውን ብቻ እየጫኑ መኖሪያ ቤታቸውን በመልቀቅ ደህንነቱ ወደ ተጠበቀ ስፍራ እየሸሹ መሆኑ ነው የተገለጸው። የሶማሊያው ፕሬዝዳንት መሐመድ አብዱላሂ ፋርማጆን በሚደግፉ ኃይሎችና ተቃዋሚ የፖለቲካ ኃይሎች ደጋፊዎች መካከል ባሳለፍነው እሁድ ምሽት ከፍተኛ ግጭት መቀስቀሱ ይታወቃል። ሁለቱም ኃይሎች በሞቃዲሾ ከተማ የተለያዩ ስፍራዎችን እየተቆጣጠሩ ሲሆን በተለይም ምሽት ላይ ከፍተኛ የሆነ ወታደራዊ እንቅስቃሴ መኖሩ ተነግሯል። የመንግስት ደጋፊ ኃይሎች ሙስታቅባል የተባለ የሚዲያ ተቋምን መቆጣጣራቸውን እንዲሁም የተቋሙን መሳሪያም በማውደም ሰራተኞቹንም በመደብደባቸው እየተነገረ ይገኛል። የሶማሊያ ፓርላማ የፕሬዝዳንት መሐመድ አብዱላሂ ፋርማጆን የስልጣን ዘመንን በሁለት ዓመት ያራዘመ ቢሆንም ተቃዋሚ የፖለቲካ ኃይሎችም ውሳኔውን አንቀበልም ብለዋል። ይህንን ተከትሎ በሀገሪቱም ውጥረት ሰፍኖ የቆየ ሲሆን በአሳለፍነው እሁድም የለየለት ግጭት ተከስቷል። የኢትዮጵያ ውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በዛሬው ዕለት በሰጡት መግለጫ እንደ ጎረቤት ሀገር የሶማሊያ የሰላምና ጸጥታ ሁኔታ ኢትዮጵያን ያሳስባል ሲሉ ተናግረዋል። ነገር ግን አሁን ያለው ችግር በሞቃዲሾ ከተማ ብቻ መሆኑና ሌላው የሀገሪቱ ክፍል የተረጋጋ በመሆኑ ይቆጣጠሩታል በሚል ተስፋ እናደርጋለን ሲሉ ቃል አቀባዩ አምባሳደር ዲና ሙፍቲ ተናግረዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝም ግጭቱ እንዲቆም ጥሪ አቀረበዋል።
ይህ በእንዲህ እንዳለ ጎረቤት ሀገር ደቡብ ሱዳን ደግሞ ወደ ለየለት ጦርነት ልትገባ እንደምትችል የተባበሩት መንግስታት ድርጅት አስጠንቅቋል። ድርጅቱ እንዳለው ደቡብ ሱዳን ወደ ሰላማዊ መንገድ መምጣት ካልቻለች ወደ ቀድሞ አይነት የለየለት ግጭት ልታመራ ትችላለች ብለዋል። አንድ አዲስ የወጣ ሪፖርት እንደሚያሳየው ከሆነ የጦር መሳሪያ ዝውውር ማዕቀብ እንዲጣልና የሰላም ሂደቱንም የሚያደናቅፉ ሰዎች እንዲቀጡ ሐሳብ አለ። የደቡብ ሱዳን የሰላም ስምምነት የተፈረመው ከ3 አመት በፊት ነበር። ነገር ግን ከዚህ ስምምነት በኋላ በፕሬዝዳንት ሳልቫ ኪርና በተቀናቃኛቸው ሪክ ማቻር ደጋፊዎች መካከል ከፍተኛ ግጭቶች ተካሂደዋል። ሰላም ስምምነቱም በፊት የደቡብ ሱዳን ምክትል ፕሬዝዳንት የነበሩት ሪክ ማቻር ከስምምነቱ በኋላ ይህንን ስልጣናቸውን መልሰው ማግኘታቸው አይዘነጋም። ነገር ግን ደጋፊዎቻቸው አሁንም ከሳልቫኪር ኃይሎች ጋር መፋለማቸውን እንደቀጠሉ ነው። የተባበሩት መንግስታት ድርጅት ሪፖርት እንደሚያሳየው ይህ ግጭት ሰብአዊ እርዳታ በሰላም እንዳይደርስ እያደናቀፈ ነው ብለዋል። በሁለቱ ኃይሎች መካከል በሚከሰቱ ግጭቶች ሳቢያ በርካታ ደቡብ ሱዳናውያን እርዳታ ጠባቂ ለመሆን ተገደዋል። ባለፈው አመትም ግንቦት ወር የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ደቡብ ሱዳን ላይ ተጥሎ የሚገኘውን የጦር መሳሪያ ማዕቀብ ለአንድ አመት እንዲራዘም ውሳኔ ማስተላለፉ ይታወቃል። የአሜሪካ መንግስት በተመረጡ የደቡብ ሱዳን መንግስት ባለስልጣናት ላይ ማዕቀቦችን ጥሎ ይገኛል። ማዕቀብ ከጣለባቸው መካከልም የቀድሞ ምክትል ፕሬዝዳንት ታባን ዴንግ ጋር ይገኙበታል። የቀድሞ ፕሬዝዳንት ንብረቶቻቸውንም እንዳንቀሳቀሱ በአሜሪካ እግድ ተጥሎበታል። ስምምነቱ 6 አመታትን የዘለቀና ከ400,000 በላይ ሰላማዊ ዜጎችን ህይወትን የቀጠፈ እንዲሁም ከ12 ሚሊዮን በላይ ሰዎችንም ከመኖሪያ ቀያቸው ያፈናቀለ የደቡብ ሱዳናውያን የእርስ በርስ ጦርነት ያስቆማል የሚል ተስፋ ተጥሎበት ነበር ስምምነቱ። ደቡብ ሱዳን ረጅም አመት ከወሰደው ደም አፋሳሽ የእርስ በርስ ጦርነት በኋላ ከሱዳን ተለይታ ራሷን የቻለች ሀገር የሆነችው እንደ አውሮፓውያን አቆጣጠር በ2011 ነበር። ፕሬዝዳንት ኪርም ምክትል ፕሬዝዳንታቸው የነበሩትን ማቻርን ከስልጣን ካነሱ በኋላ ደቡብ ሱዳን በወርሃ ታህሳስ 2013 ወደ ለየለት የእርስ በርስ ጦርነት ገብታለች። በወቅቱ ፕሬዝዳንት ኪር ማቻር መፈንቅለ መንግስት ለማድረግ እያሴሩ ነው ብለው የወነጀሏቸው ቢሆንም ማቻር ግን አስተባብለው ነበር። በደቡብ ሱዳን የተካሄደው የእርስ በርስ ጦርነትም ፖለቲካዊ አለመግባባት የፈጠረው ቢሆንም የጎሳና የኃይል ክፍፍልም መልክም እንደነበረው ተገልጿል። የደቡብ ሱዳን ሁለት ትልልቅ ጎሳዎች ዲንካና ኑዌር ሁለቱ የፖለቲካ አመራሮችም የተገኙባቸው ሲሆን እያንዳንዳቸው ሌላኛቸውንም ወገን ማጥቃታቸውን በመጥቀስ ይወነጃጀላሉ። ክብራና አድማጮች ለሰዓቱ ያስኩላችሁ አጫጭር መረጃዎች እንደኝ ናቸው። ከሰዓታት በኋላ በሌላ መረጃ እስከምንገናኝ በእያለንበት ያለም ዳር ቸር ያቆየን።